بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه وعلى السلام عليكم ورحمة الله وبركاته ود يتكبرات شنا يتوردات شو واندموش انها ريكا سلا عاشورا انش لا استوصات شوه مكرالو نمي تاوكاو مسلموش بيتن يوم زمن يتن يوم بوتا هونو يا عقيدة جمد يا يايزات يا جنانيات موسى عليه السلام كفرعون انك ከተከታዮቹ ጋር ሆነው ነፃ ሲወጣ ወይም ደግሞ ከዛ መከራና ጭንቅ አላ ስብን ሲገላግለው አላህን ለማመስገን ያንቀን ጾመ ይህም አሹራ ቀን ይባላል እሱም ከሙሐረም አዲሱ የአረብኛ ሂጅሪ አቆጣጠር እንደገባ አስረኛው ቀን ላይ የሚገኘው ቀን ነው ይህም የውም አሹራ ተብሎ ይታወቃል ነቢዩም ለ ሰላት ወሰላም ይህን ጉዳይ ዝመላሉ ለራሳቸውም ጾሞ እንዲሁም እንድንጾሙም አዘዙበት ከዛ በፊት ነቢዩ ለ ሰላቱ ወሰላም በነበሩበት ዘመንም አህሉል ኪታቦች ወይም ደግሞ የሙሳ ተከታዮች ነን የሚሉት በዛን ዘመን ይጾሙ ነበር ከዛም በኋላ ጃልያዎች ውስጥ ጃልያ ጊዜም ቁረይሾች ወይም አረቦችም ይጾሙት ነበር ይሄንን ቀን ማለት ነው ነቢዩ ለ ሰላቱ ወሰላም ከመካ ወደ መዲና ከተሰደዱ በኋላ አይሁዳዎች ነበሩና በዛን ጊዜ ይጾሙ ነበር كزام النبي عليه الصلاة والسلام يه مسؤوم من دنو بلود أي قواتشو كزام الله سبحانه وتعالى موسى ننا تكتايوتشون كفرعون ننا كوتا دروتشو نزع كأنه موسى بزين كان الله لما مسجن بلو صوم انيا من صوم لنا كذب النبي عليه الصلاة والسلام نحن أحق وأولى بموسى منكم انيا إنيا إن أحق وأولى ተገቢዎች ነን እንዲሁም ደግሞ ለሱም ቅርብ ነን ለሙሳም ለ ሰላም ቅርብ ነን እኛ ተገቢ ለዚህ ነገር ተገቢዎች ነን ብለው አሉ ነቢዩ ለ ላ ሰላም ይህም ምንድን ነው እኛ ሁሉንም መልእክተኞች ከአላ ስብን መላካቸውን እንቀበላለን እንዲሁም ደግሞ አንቢያዎች ወንድማማቾች ናቸው አላህም ስብን ይህንን በተመለከተ ይነግረናል አንደኛውም ከአርካኑ ልኢማን አንዱ የሆነው በመልእክተኞች ማመንም ስለሆነ آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله أمبياوش إيه آه عم بيأوج كالله سبحانه وتعالى من الله إنامنا لما لتنا كذاب نبيه عليه الصلاة والسلام بزانو زمن أكابي راسات شو صحابه وشنم أززوبت زبت عندهم عندن دي مدينة هزبوش اندي أستاوسو يعني ان كان اندي صومو على صومن ياهونو كبيرتو يوتا صومون أفتروا يوتا داقمو كانون بسومن دي أسالف يميل تأزعزن سيأسالفون بر مالتهم نبيو عليه الصلاة والسلام كذابوا على رمضان قديتاه ونوسي متاء يفلق سوي صومال يعني عاشوران كان يفلق صوه تونب بر نقرق النبي عليه الصلاة والسلام أندي يعني ان ان بيونم أندن صوموا مع النساسات على قومهم من قالوا نبيو عليه الصلاة والسلام صوموا يوم عاشوراء احتسب على الله أن يكفر سنة ماضية يا عاشوران كان ص ያለፈውን አመት ወንጀል ይታበስልኛል ብዬ እተሳሰባለሁ በአላህ ላይ ብለዋል ነቢው ለ ሰላት ወሰላም ይሄ እንግዲህ በአንድ ቀን ጾም የምናገኘውን ትሩፋት የሚያሳይ ጉዳይ ነው ከዛም ነቢው ለ ሰላት ወሰላም ሰሓባዎቹ መጥቶ ይሄ ቀንቅሆ የሁዳዎች የሚጾሙት ነው ሌሎች እምነት ተከታዮች የሚጾሙት ቀን ነው ሲባል ምናሉ ነቢ ለ ሰላት ወሰላም ላይን እሽቱ ኢላ ለቀጣይ አመት የምደርስ ከሆነ ለአሱምነት ታሴ ዘጠነኛውን እጾም አለው አሉ አስረኛውን ቀን አንድ ላይ እጾም አለው ማለታቸው ነው ከዛ በኋላ ነቢዩ ለ ሰላት አልደረሱም በዛ ወደ አራ ሄዱ ስለዚህ በሌላ ሐዲት ምንድን ያሉት ሱሙ የውመን ቀብላ አው የውመን ባዕዳ አንድ ቀን ከፊቱ ጹሙ ወይም ከኋላው ጹሙ አስረኛውን ቀን ብቻ ሳይሆን ዘጠነኛና አስራአንደኛንም ጨምራችሁ ጹሙ ካሊፉ ልየሁድ አይሁዳውያንን ተቃራኒ ሆኑ የሚል ነገሮችን አስቀመጡ በዚህ ጋር ተያይዞ የአሹራ ቀን ጾምን በተመለከተ ለማዎች ሶስት አይነት አጻጻምን ያስቀምጣሉ አንደኛው አስረኛውን ቀን ብቻ ነው ሁለተኛው ደግሞ ዘጠኝና አስርን ነው ሶስተኛው ደግሞ ዘጠኝን አስርን አስራ አንድን ነው ከዚህ ሁሉ ደግሞ በጣም ለማዎች የሚደግፉት ዘጠኝና አስርን መጾሙን ነው ነቢዩ ለ ስላት ጠንካራ ንግግርም ስላለው ማለት ነው ነገር ግን ዑለማዎች እንዲሁ አስራአንድን ጨምረን ብንጾም ምክንያቱም አንዳንዴ የወር አቆጣጠር ከጨረቅ ጋርም ስለሚያያዝ ሊቀንስ ስለሚችል በተለያየ አይነት መልኩ ወይም ሊጨምር ስለሚችል ዘጠኝን አስርን አስራአንድን የጾመ ሰው አስረኛውን ቀን ቢላሸክ ሸክ አያጣምና እነዚህን ሶስቱን ቀናቶችን እንጹም በጾም እናሳልፍ አላ ስብን ተላ ምንዳውን ይመዝግብልን ወሰላም አለይኩም ወረመቱ ወበረካቱ